የተከበራችሁ የኢትዮጵያ ሙስሊሞች፣ በሀገር ውስጥም ያላችሁ በውጭም ያላችሁ፣ እንዲሁም በአጠቃላይ የዓለማት ሙስሊምና ሙስሊማት እንኳን ለ1442ኛው ለኢደል ፊጥ በሰላም አደረሳችሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር እድሪስ በመልእክታቸው በዓሉን የሃይማኖትን ተግባራት በመከወን ማክበር እንደሚገባ ጠቅሰዋል። ተክቢራ ማድረግ ያስፈልጋል። እዛ ደረሱበት ቦታ መስገጃው ቦታ ትርፍ ሶላት መስጌድ አይፈቀድም። እንደዚህ ያሉ ወዲያ ስራ ሶስት ተግባራቶች የእርቅን አስፈላጊ ተወዳጅ ናቸው። ለድሆች ደግሞ ማብላት ሶደቃ ማበርከት በዛን ቀን አስፈላጊ ነው ይላል። የቲሞችን መጠየቅ፣ ደካሞችን መጠየቅ፣ ህመምተኞችን መጠየቅ፣ መካፈል፣ አብሮ መብላት፣ መደሰት፣ መተባበር፣ መቀራረብ ይሄ ሃይማኖታዊ ተግባር ነው። በዓሉ በተለመደው ቦታ እንደሚከበር የገለጹት የምክር ቤቱ ፕሬዝዳንት ህዝበ ሙስሊሙ በቦታው በመገኘት በሰላም ሊያከብር ይገባልን ብለዋል። ሰላም ከሌለ፣ አንድነት ከሌለ ኢባዳ የለም፣ ኑሮም ይበላሻል፣ አኼራም ይበላሻል፣ የዱንያም ህይወት ይበላሻልና ለሙስሊሞቹ በአጠቃላይ ለወንዱም ለሴቱም ለወንድሞቻችን ለእህቶቻችን ማስተላለፍ የምፈልገው ሲንሄድ በሰኪና በአደብ ሰላማዊ በሆነ አካሄድ እንድንሄድ አደራላለሁ። ሶላታችንንም እንደዚሁ ሰላማዊ በሆነ አዳብ ስነ ስርዓት እንድንሰግድ አደራላለሁ። በተለይም በአሁኑ ወቅት በሀገሪቱ እየተፈጠሩ ያሉ ችግሮችን ፈጣሪ እንዲያነሳለን ጸሎት ማድረግ አለብንም ብለዋል። አሁን ሀገሪቱ በየአቅጣጫው አንዳንድ ችግሮች እየተከሰቱ ነው። አባይንም በተመለከተ እንዲሁም በሱዳን፣ በግብፅ፣ በሀገር ውስጥም አንዳንድ ችግሮች አሉ። እነዛን ችግሮች አላህ በሰላም እንዲፈታልን ዱአ ማድረግ ይገባል። ተቀዳሚ ሙፍቲ ሐጂ ዑመር እድሪስ ለመላው የኢትዮጵያ ሕዝብም አንድነቱንና የመተባበር ባህሉን እንዲጠብቅ ጥሪ አቅርበዋል። ሰላማችንን ጠብቀን አንድነታችንን አጠንክረን ልማታችንን አጣድፈን አገራችንን እናሳድግ፣ እኛም እንደግ፣ መብታችንን እናስከብር። ሀብት የሌለው ሰው አገር ታላደገ፣ ሕዝብ ታላደገ፣ ሀብት ታላገኘ ራሱንም ማስከበር አይችልም፣ አገሩንም ማስከበር አይችልም፣ ዲኑንም ማስከበር አይችልም። እና እባካችሁ አንድ እንሁን፣ እባካችሁ ሰላማችንን እንጠብቅ፣ እባካችሁ ልማታችንን እናጣድፍ፣ እንቀራረብ፣ እንከባበር፣ እንመካከር የሚል አባታዊ ምክሬን ማስተላለፍ እፈልጋለሁ። 1442ኛው የኢድ አልፈጠር በዓል ሲከበርም የኮሮና ቫይረስ ወረርሽኝን በጠበቀ ሁኔታ እንዲሆን ጥሪ ቀርቧል። በትናንትናው ዕለት ሰላማዊ ሆኖ እንደተካሄደው የጎዳና ላይ ኢፍጠር ሁሉ በነገው ዕለት ለሚከበረው የኢድ አልፈጥር በዓል በሰላም እንዲከበር ህዝበ ሙስሊሙ ኃላፊነቱ እንዲወጣ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትና የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ጥሪ ያቀረቡ ጎዳና ላይ ፍጠሩ ህዝበ ሙስሊሙ አንድነቱና ህብረቱን በሰላማዊ መንገድ የገለጸበት ከክርስቲያን ወገኖቹ ጋር ያለውን ትብብር እንዲሁም የውጭ ኃይሎች በኢትዮጵያ ላይ እያሳድሩ ላሉት አሉታዊ ተጽዕኖ ህዝበ ሙስሊሙ እጅ እንደማይሰጥ ያረጋገጠበት እንደነበረም ነው የተገለጸው። በዚህም ህዝበ ሙስሊሙ ከመንግስት ከህብረተሰቡና ከአዘጋጅ አካላት ጋር በመተባበር ያሳየውም ጨዋነት የተሞላበት የኢፍጠር መርሃ ግብር ምስጋናም አቅርበዋል። በተመሳሳይም በነገው ዕለት ለሚካሄደው 1442ኛውም የኢድ አልፍጥር በዓል ህዝበ ሙስሊሙ ሰላሙንና ራሱን እንደዚሁም ከኮሮና ቫይረስም ሊጠብቅ ይገባል ሲሉ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሐጂ ሱልጣን አማን ጥሪ አቅርበዋል። ትላንት ያ ደስታ ያንን ጨዋነት የተላበሰ ሂደት ተከስቶ በደስታ አሳልፈናል። የሚቀጥል ነገ ደግሞ ዒድ አልፍጥር በዓል ከዛ ባለፈ እጥፍ ድርብ ሆኖ ህዝበ ሙስሊሙ የአዲስ አበባ ሙስሊም ወጥቶ ያከብራል። በየአቅጣጫው ከፍተኛ ስብስብ ነው የሚወጣው። ጥንቃቄ
ማረግ ማክሱን ሁሉ ነገር ይዞ እንዲወጣ አደራ እንዲወጣ እናሳስባለን። ሌላው ሰላምን መጠበቅ ነው። አገራችን ሰላም ሁላችንም ይመለከታል። ሁላችንም ለዘብ ዘብ መሆን አለብን ለሰላም። ሁላችንም ሰላም የኔ ነው በሚል ሰላሙን መጠበቅ አለበት። ሌላ ችግር የሚፈጥር አካል ካለ ለሚመለከተው አካል አሳልፎ መስጠት አለበት።